መንታ መንገድ በተደበኩበት ማንም በሌለበት በሲጋራ ጭሱ አንቺን መስልበት ትዝ እያለኝ ሁሌ በትንሿ ቤቴ ደስታን የምሰጫት ለትልቅ ህይወቴ አሁን ግን የለሽም ምስልሽን እንጂ አንቺን አላይሽም ያኔ አብረን እያለ ያስቀመጥነው ፎቶ መስታወቱ አርጅቶ ሸረሪት አድርቶ አየው ተሸርክቶ ምን ሊነግረኝ ይሆን ላትመጪ እንዳይሆን በዚህ ሁሉ መሃል በጭስ በታፈነው ዝም ካለ ህይወቴ የሚቀሰቅስ ድምፅ ሰማሁኝ ከቤቴ ማን ነው ብዬ ከፈትኩ አንዲት ትንሽ ህፃን ከበሬ አየሁኝ አቤት አቡሽ ብዬ በሬንም ብከፍተው የተጠቀለለ ወረቀትን ሰጠኝ የተጻፈው ነገር ውስጥ ይነቀነቀኝ እንባ ተናነቀኝ ለብዙ አመታት ጥለሽኝ ሄድሽው አንቺን ባትመጪ ልጄን ነው የላክሽው ለብዙ አመታት ያላየሁት አይኔን አሳየሽ ልጄን ከሀሳብ ስመለስ ልጄን ገባልኩ በታፈነው ቤቴ ልጄን አስቀመጥኩኝ ልጄ ድምፅ አውጥቶ አጠገቤ መጥቶ አባቴ አንተነ እናቴ ያለችኝ እስከዛሬ ድረስ የት ደነበረ ማያላሳየችኝ ዝምታዬን አይቶ ግራ እየተጋባ አባ ራበኛለኝ ብልን ብርግግ አልኩኝ ምን ልስጠው ምን አለኝ ድንገት ካለብዬ ድስቴንም ብከፍተው ከመድረቁ ብዛት ይመስላል የራበው ዛሬ ልጄን ባየው እንዴት ስላስርበው በሬን ከፈትኩና ሮጥኩ ወደ እናቴ ስለማትጨክር ልዘረጋ ጣቴ የሚበላ ቀርቶ የሚላሳታለች እኔን የወለደች እናቴ አልታደለች ወደ ውጭ ሄጄ መላ እየፈለግኩኝ ወዛደር ወዛደር ሲጠራ ሰማሁኝ ልጄን ከሚርበው ከምታጣ እናቴ ይዛል ሰውነቴ ሱሱ ባደቀቀው በታጠፋ አንጀቴ ገንዘብን ለማግኘት ጫንኩኝ ካካላቴ ግን ትንሽ እንደሄድኩ ከማሳሌ ብዛት ደሜን ካፌ አየሁት ግን ደግሞ እየሞትኩም ቢሆን ዛሬ ያገኘሁትን ለምን ላስርብ ልጄ ነው ሁሉ ነገሬንም ለምን ልጣ እናቴ ነው ተንፏቅቅም ቢሆን መድረስን መረጥኩኝ ግን ማንን ላስቀድም መንታ መንገድ ቆምኩኝ።